ድምጻዊ ባደረበት በመክንያት ማረፉን የቅርብ ወዳጆች ለኢፐድ ገልጸዋል። ድምጻዊ ማዲንጎ አፈወርቅ እንደማንኛውም ድምጻዊ ዘመን የሚሻገር ስራ ባለቤት ነው። ኢትዮጵያ በተፈተነችበት ወቅትም እያመመድ ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማንቃት የራሱ የሆነ ታሪክ የሰራ አርቲስት ነበር። እንግዲህ በድምጻዊ ህልፈት የተሰማን ሀዘን እየገለጽ ለቤተሰቦቹ ለአድናቂዎችና እንግዲህ ለወዳጅ ዘመዶቹ መጽናናትን እንመኛለን። ውድ ቤተሰቦቻችን እንግዲህ በዛሬው ዕለት አሳዛኝ ዜና የሰማ ነው። ማዲንጎ አፈወርቅ እንግዲህ በብዙ ስራዎቹ እናውቀዋለን። እንግዲህ ማዲንጎ አፈወርቅ እንደምናውቀው ብዙ ዘመን ተሻጋሪዎች ስራ አሉት። ብዙ አልበሞችን ያወጣ ልጅ ነው። ገና ወጣት ነው። እንግዲህ በዚህ እድሜው ማረፉ በጣም አሳዛኝ ነው። አሳዛኝ ዜና ነው። ለሁላችንም ድንገት ነው። እንግዲህ ባደረበት ህመም ከብዙ አመታት በኋላ ማለት እንግዲህ ባደረበት ህመም ለአመታት እየታመመ ቆይቷል። ማዲንጎ እንግዲህ ህመሙን ቻል አድርጎ ቆይቶ ነበር። ማዲንጎ በዛሬው ዕለት እንግዲህ በዚህ ዓለም በሞት ተለይቷል ማለት ነው። ለወዳጅ ዘመዶቹም ለቤተሰቦችም መጽናናትን እንመኛለን። ውድ ቤተሰቦቻችን ለዛሬ አሳዛኝ ዜና ነው የሰማነው። እንዲህ ነኝ ብሎ መኩራራት አይገባም ነው። አዎ እኔ ብዙ ጊዜ ወደ ውጭ ሲሄድ ኮንሰርቶችን እፈራለሁኝ። ለምንድን ነው? ያ ሰው የሚወስደን በጣም ብዙ ገንዘብ አውጥቶ ነው። ስፔሻሊ ስፖንሰር ነው የሚባለው በእንግሊዝኛ። እነሱ የሚወስዱን ፕሌን ትኬት አለ፣ እነሱ ናቸው ለአንቺ የሚከፍሉ ዶላሮች አሉ፣ ማረፊያ አለ፣ ፕሮሞሽን የሚሰራበት ነገር አለ። ይህን ሁሉ አድርጎ ሰው ላይ መጣ ቢዝነስ ያስፈራል። ስለዚህ ሁልጊዜ መንገድህን አደራ ለእግዚአብሔር ስጥ የሚለውን መንገድ ከምሬ ማንም ሰው ቢያስብ። ለምን ይሄ የዝና ምናም ጉዳይ ብቻ አይደለም። ብዙ ጊዜ በሄድኩበት ስለተሳካልኝ እግዚአብሔርን አመሰግናለሁ። ብዙ ከፍቶኝ ያውቅም። ለአንተ የሚመቸ የትኛው ነው? እንዴት ነህ ልልህ ነበረ። ፈራለህ ከመግባት በፊት? ውጭ ሀገር ላይ ነው የምፈራው። እዚህ ኢትዮጵያ ውስጥ ማለም እችዋለሁ። ሰርግ በጣም ሰራለሁ፣ መድረኮች እንሰራለን። እንደገና ምን አይነት ነገር አለ መሰለሽ፣ ሎጂክ የዘፈኖች እሺ አይነት ይወስነዋል። ሰው ዘፈንሽን እንደተቀበለው አይምሮሽ ካሰበ ብዙ አያስፈራ። ትንሽ ልበ ሙሉነት አለች። ግን ለመታወቅ ባለሽበት ሰዓት ላይ ያን ያስፈራል። አዎ ሰው ለምንድን ነው ለአንድ ይሄ እኮ ያለ ነው። ለአንዱ ዘፋኝ ጮሆ ለአንቺ ዘፈንሽን የሚገባውን ያህል ካልወደደው እስኪወደው ድረስ ያለ ነው። ስለዚህ የሚያዋጣው ምን መልፋት አለ መስራት። ከሰራሽ እኔ አውቀዋለሁ። ስያሜ ያጣውላትን በዘፈንኩበት ጊዜ የነበረኝ ኦዲየንስ ለብ ያለ ነበር። አይደረግም ሲመጣ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። ከኔ ጋር በዛ ሰላም ከእናንተም ጋር ብዘት ትበልኝ። እንግዲህ ዛሬ የሰማነው በጣም አሳዛኝ ሰበር ዜና ነው ማለት ነው። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል የሚል አሳዛኝ ሰበር ዜና ሰምተናል ማለት ነው። ግን እኔ ላምን አልቻልኩም። የእውነት እኔ እንጃ በጣም ነው የደነገጥኩት። ማመንም አልቻልኩም። የእውነት በጣም ያሳዝናል። በጣም ጥሩ ጥሩ ሰዎችን በዚህ በ2 ዓመት በ3 ዓመታት ውስጥ እየተለየናቸው ነው ማለት ነው። እየተለዩን ነው። እንጃ የእውነት ዛሬ በጣም በቃ ምን ልበላችሁ፣ ከመጠን በላይ ነው የተሰማኝ። እንጃ ምን እንደምል አላውቅም። ብቻ በጣም ከባድ ነው የእውነት። ዛሬ ያለን ነገ የለንም። በቃ እንጃ የእውነት በጣም ነው የተሰማኝ። ለመላ ቤተሰቦቹና ለልጆቹ ለመላ ቤተሰቦቹ መጽናናት እንመኛለን። ግን እኔ አላመንኩም። በሚዲያ ላይ በጣም ብዙ ነገር ሳይላምን ችያለው። ግን እንጃ በጣም ያሳዝናል። ነፍሱን በአጸደ ገነት ያኖርልን። ዛሬ ያለው ማለት ነገ አለው ማለት አይደለም። እንጃ ብቻ በጣም ከባድ ነው። በዛ ላይ ደግሞ እርስ በርሳችን በጣም ብዙ ነገሮችን
በቃ እየተጋጨነው እርስ በርሳችን መጋጨት፣ መቦጨቅ፣ መባላት የእውነት ነገን መኖራችን ሳናውቅ ለዛሬ በጣም ብዙ ነገሮችን እየፈጠር ነው እና ከዚህም ብንቆጠብ በጣም አሪፍ ነው። የእውነት ከዚህ ነገሮች ካስከፊ ነገሮች ሃይማኖትን ከሃይማኖት ዘረኝነትን ብሔርን ከዘረኝነት ብሔርን ከብሔር በቃ እንደዚህ እየተቧጨቅን ግን ነገ ለማንኖር ዛሬ ኖረ ነገ ለማንደግመው ቀናቶች እርስ በርሳችን ባንካካድ ባንቦጫጨቅ እርስ በርሳችን ባንያያዝ ባንጣላ መልካም ነው ብዬ አስባለሁ። ለምንድን ነው ፍቅር የማንሰብከው? ለምንድን ነው እርስ በርሳችን የማንዋደደው? አረተው ጎበዝ፣ እርስ በርሳችን እንፈቃቀር፣ እርስ በርሳችን ትህትና ይኑረን። የእውነት እንጃ በጣም ነው የተሰማኝ። ባለፈ በዳዊት በጣም ተሰምቶ ነበረ፣ ዛሬ ደግሞ በአርቲስት ማዲንጎ አፈወርቅ ተደገመ ማለት ነው። በጣም ያሳዝናል። የእውነት እንጃ የእውነት በጣም ነው የከፋኝ። ለመላ ቤተሰቦቹ መጽናናትን እንመኛለሁ፣ እንዲሁም ለጓደኞቹ መጽናናትን እንመኛለሁ ማለት ነው። በጣም አሳዛኝ ክስተት ነው። አሳዛኝ ነገር ነው እየተፈጠረ ያለው ማለት ነው። ከአሁን በፊትም ተናግሯል የልብ ህመም እንዳለበት በሚዲያ ተናግሮ ነበር ማለት ነው። ግን እንጃ እንዴት እንደሞተ ራሱ በጣም ከባድ ነው። እንጃ ብቻ ምን እንደምላለው ቅን በጣም ተወዳጅ አርቲስታችን ነው። የእውነት በጣም ደጋግ ሰዎቻችንን እያጣናቸው ነው፣ እየተለዩን ነው። ብቻ ነፍሳቸውን በአጸደ ገነት ያኑርልን፣ ለመላ ቤተሰቦቻቸው መጽናናትን ያድልልን። የዛሬ ቪዲዮ ምን ይመስላል? በጣም አሳዛኝ ነው። እኔም ብዙም አላመንኩም። እንግዲህ ከባድ ነው ብቻ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ወጥቶም ከመቅረት ይሰውረን። ሰላም፣ ፍቅር፣ አንድነት ያድላችሁ። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ፣ ከኔ ጋር በዛ ሰላም ከእናንተም ጋር ብዝትዝት ይበልኝ። እንግዲህ ዛሬ የሰማነው በጣም አሳዛኝ ሰበር ዜና ነው ማለት ነው። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል የሚል አሳዛኝ ሰበር ዜና ሰምተናል ማለት ነው። ግን እኔ ላምን አልቻልኩም። የእውነት እኔ እንጃ በጣም ነው የደነገጥኩት፣ ማመንም አልቻልኩም። የእውነት በጣም ያሳዝናል። በጣም ጥሩ ጥሩ ሰዎችን በዚህ በሁለት አመት በሶስት አመታት ውስጥ እንዲህ ነኝ ብሎ መኩራራት አይገባም ነው። አዎ፣ እኔ ብዙ ጊዜ ወደ ውጭ ሲሄድ ኮንሰርቶችን እፈራለሁ። ለምንድን ነው ያ ሰው የሚወስደን በጣም ብዙ ገንዘብ አውጥቶ ነው። ስፔሻሊ ስፖንሰር ነው የሚባለው በእንግሊዝኛ፣ እነሱ የሚወስዱን ፕሌን ትኬት አለ፣ እነሱ ናቸው ለአንቺ የሚከፍሉ ዶላሮች አሉ፣ ማረፊያ አለ፣ ፕሮሞሽን የሚሰራበት ነገር አለ። ይህን ሁሉ አድርጎ ሰው ላይ መጣ፣ ቢዝነስ ያስፈራል። አዎ። ስለዚህ ሁልጊዜ መንገድህን አደራ ለእግዚአብሔር ስጥ የሚለውን መንገድ ከምሬ ማንም ሰው ቢያስብ። ለምን ይሄ የዝና ምናምን ጉዳይ ብቻ አይደለም። ብዙ ጊዜ በሄድኩበት ስለተሳካልኝ እግዚአብሔርን አመሰግናለሁ። ብዙ ከፍቶኝ